በስመአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን በስመአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን በስመአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የሉል እግዚአብሔር ቤተሰቦች እመቤታችን የቅዱስ ድንግል ማርያም የአስራት የመስቀል ስር ያደራ ልጆች የቅዱሳን ወዳጆች በህያሉ በሉል እግዚአብሔር ስም እንደምንሰነበታችሁ እንደምናደራችሁ እንደምንዋላችሁ እንደምን ዋላችሁ አሜን የአባቶቻችን አምላክ ሉል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሆን ካለችን ዕድሜ ጨምሮ የዛሬቱን ዕለት ያደረሰን እችን ቀን እንድና እየፈቀድልን ብዙዎች እችን ቀን ማየት እየናፈቁ ያዋት ቀርተዋልና ለዚህ አበቃን አባቶቻችን አምላክ ዚር በድጋሚ የተመሰገነ ይሁን እንግዲህ ዛሬ ደግሞ ቢያንስ አንድ አምስት ስድስት መረጃዎችን ይጀላችሁ መጥቻ አለሁኝ በእነዚህ መረጃዎች ላይ ጠረጠር ያለ ገለጽ አረግላችሁና የዕለቱን ፕሮግራማችንን እንጨርሳለን እነዚህ የምንናያቸው ካላችሁን የመጀመሪያው በቅዱስ ፓትርያሪኩ ዙሪያ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የህዝብ ግንኙነት መምሪያ ዛሬ መግለጫ ወጥቷል በዚህ መግለጫ ላይ መግለጫውን ነግራችኋለሁ ሁለተኛ የቤተ ክብር ለማስጠበቅ አስፈላጊውን ሁሉ መስዋዕትነት እንከፍላለን ብለዋል ብፁ አባታችን አቡነ መቃሪወስ ሶስተኛው በቤተ ክርስቲያን መዋቅር ውስጥ ያሉ አንዳንድ አካላት ከቤተ ክርስቲያን ጥቅም በተጻረረ ስለቆሙ ድርጅታቸው እንዲታቀቡ ሚል መግለጫ ማህበረ ቅዱሳን አወጥቷልኝ አራተኛው ለነ ዶክተር አብይ መልእክት ተላልፏል ቤተ ክርስቲያን አክብራችኋለች እናንተ ማክብሯት ሀገር ናት ብላችኋል ለምንትግደዋት አላችሁ የሚል መልእክት በብዙ በነ መምህር በሌሎች የቤተ ክርስቲያን ልጆች ዘንድ አምስተኛው የታቦታት ማደር ያጽዳት ተጀምሯል በዚህ የታቦታት ማደር ያጽዳትም በርካታ የሌላ ምነት ተከታዮች በተለይ ሙስሊሞቹ ዛሬ በአዲስ አበባ የተለያዩ ቦታዎችን ሲያጸዱ ውለዋል በዚህም ጥሩ ነገር ነያለው የመጨረሻ ደግሞ በደቡብ ክልል የቀጠለው የኦርቶዶክሳውያን መከራ ጉዳይ ነው በመጨረሻ የምናየው እንግዲህ እነዚህንን ርዕሶች ጠረጠራ ልጌ መረጃዎችን ሰጣችኋለሁኝ ከዛ በፊት ግን እንደተለመደው ዛሬ ጥር ስምንት ነው ሁሉ ጊዜም በየቀኑ የሚውሉ አበይትና ወራዊ በዓላት እንደምጠቁማችሁ ዛሬም እነሱን የተወሰነ ነገር ብያችሁ አልፋለሁኝ አብራችሁን ቆዩ በስማ ወሉ መንፈስ ቅዱስ አህዱ አምላክ አሜን እንኳን ለቅዱሳን አበው አባ መቃርስና ቅዱስ ሚኪያስ ነቢ ዓመታዊ በዓል በሰላም አደረሳችሁ አደረሰን ጥር ስምንት ቀን የሚከበሩ አበይት አመታዊ በዓላትን ካየን አንደኛ ታላቁ ቅዱስ መቃርስ ነው ሁለተኛ ቅዱስ ሚኪያስ ነቢ ነው ሶስተኛ አባ እንድሪያቆስ ሊቀጳጳስ ነው አራተኛ አባ ቢንያም ሊቀጳጳስ ናቸው ስለዚህ አራት አመታዊ በዓላት ዛሬ ቁጥር ስምንት ይውላሉ ማለት ነው ወራዊ በዓላትን ካየን ደግሞ አንደኛ ቅዱስ ሙሴ ሊቀነቢያት ዛሬ ነው ሁለት ኪሩቤል ነው ወይም አርባቱ እንስሳ ሶስት አባ ብሶይ ወይም ቢሾይ ይባላሉ አራት አቡነ ኪሮስ ናቸው ዛሬ አምስት አባ ሳሙኤል ዘደብረ ቀልሞን ናቸው ስድስት ቅዱስ ማቲያ ሳዋርያ ናቸው 12 ሐዋርያት አንዱ የሆነው ስለዚህ እንዲሚል ቃል አለ ምን ወደ እግዚአብሔር ፊት ልምጣና በልውላ አምላክ ፊት ልስገድ የሚቃጠለውን መስዋዕትና የአንዱን ዓመት ጥጃ ይዤ በፊቱ ልምጣን እግዚአብሔርስ በሺህ አውራ በጎች ወይስ በልፍ የዘይት ፈሳሾች ደስ ይለው ይሆን ሰው ሆይ መልካሙን ነግሮሃል እግዚአብሔርም ከአንተ ዘንድ የሚሻው ምንድር ነው ፍርድን ታደርግ ዘንድ ምረትንም ትወድ ዘንድ ከአምላክህም ጋር በትሕትና ትሄድ ዘንድ አይደለምን ይላል በትንሚተ ሚኪያስ ምዕራፍ 6 ቁጥር ስድስት ላይ ታዲያ ይህን ዛሬ የሚከበረው ዓመታዊ ባህሉ የሚከበረው የታላቁ ነቢይ ቅዱስ ሚኪያስ ቃል ነው ላይ ትንቢት መጽሐፉ ላይ አንድ ቃል ወስጀ ነው ያቀረብኩላችሁ ሌላው ደግሞ ከመጨረሳችን በፊት በተለይ ታላቁ ቅዱስ መቃርስ ወይም ቅዱስ መቃሬም ይባላል አንዳንዴ ስሙ ጽድቅ እንደ መቃርስ የተባለለት የመነኮሳት ሁሉ አለቃ ከሰማኒ ዓመታት በላይም በበረሃ የኖረ በግብፅ ትልቁን ገዳም አስቄስን ገዳም የመሰረተ ከ5ሳ ሺህ በላይ መነኮሳት ይመራና ይመግብ የነበረ ፍጹም ጻድቅ አባት ነው እንግዲህ አባ መቃርስ በአራተኛው መቶ ክፍለ ዘመን አሮዌሳውያን ደጉን ታላቅ አባት በሰንሰለት አስረው ህግፍጽ ወደ ኢስያ በረሃ ጓደኛው ቅዱስ መቃሪዎስ እስክንድራያዊ ጋራ አሰድደውታልኝ በዚያም ለሁለት ዓመታት ስቃይን ከተቀበሉ በኋላ በአረማውያን ፊት ድንቅ ተአምር አድርገው አረማውያን ከነ ንጉሳቸውም አጥምቀዋቸዋል የሚገርመው ነገር አጥምቀው መልሰዋቸዋል በተሰደዱባት አገርም ጌታችን ኢየሱስ ክርስቶስ ስም አጠራሩ ይክበርና መቤታችንን ቅዱሳን አላፍ መላይክትን በተለይ ደግሞ ቅዱስ ዳዊትን ዮሐንስ መጥበቁንና ወንጌላውያን ማርቆስን ጴጥሮስን ጳውሎስን አስከትሎም ወርዶ ተገልጦላቸዋል በቅዱስ አንደበቱም የምህረት ቃል ኪዳን ገብቶላቸዋል ታላቁ ቅዱስ መቃርስና ባልንጀራው መቃሪዎስ ከሁለት ዓመት ስደትና መከራ በኋላ ስደት በወጡባት ዕለት መላኩ ኪሩቤል በክንፉ ተሸክሞ ወደ ግብፅ መልሷቸዋል በወቅቱም ጻድቁን ለመቀበል ከ ሺህ በላይ የሚሆኑ ልጆቻቸው መነኮሳት በዝማሬ ወጥተው ነበር ቅዱስ መቃሪውስ ካረፈ በኋላም በክብር ስጋው ብዙ ታምራት ይታዩ ነበርና የአገሩ ወይም የሳስዊር ሰዎች ሊወስዱት ፈለጉ ሳስዊር ማለት ቅዱሱ ተወልዶ ያደገባት ወላጆቹ አብርሃምና ሳራ ይባላሉ ይኖሩባት የነበሩት ቦታ ናትኝ የምትገኘውም ግብፅ ውስጥ ነው በምድረ ግብፅ በተለይም በገዳም አስቄጥስ የአባ መቃርስን ያህል ክቡርና ተወዳጅ የለምና የሀገሩ ሰዎች የነበራቸው አማራጭ መስረቅ ነበር መስረቅ አጢአት ቢሆንም እነሱ ግን ስለ ፍቅር አንድም ስለ በረከት ስለሆነ ያደረጉትኝ ወደ ሳዊሮስም ወስደው ቤተክርስቲያን በቅዱሱ ስም አንጸው በክብር አኖሩት በዚያም ለመቶ ዓመታት ተቀመጠ በሰባተኛው መቶ ክፍለት ዘመን ግን ተምባላት ወይም እስላሞች መጥተው ቤተ ክርስቲያኑን አጠቁ በዚህ ጊዜም ህዝቡ የጻድቁን አፅም ይዘው በሌላ ቦታም እንደገና በስሙ ቤተ ክርስቲያን አንፀው በዚያ ኖሩት በእነዚህ ሁሉ ዓመታት የመንፈሳዊ አባታቸውን ስጋ ያጡት የገዳ ማስጌጥስ ቅዱሳን ያዝኑ ይጸልዩ ነበርና ልመናቸውን ፈጣሪ ሰማ አባ ሚካኤል ሊቀ ጳጳስ በነበረበት ዘመን ከገዳሙ ለሌላ ተግባር ወደ ሳዊር የተላኩ አበው ከታላቁ አባት ቤተ ክርስቲያን ሲደርሱ ሰውነታቸው ታወከ ይዘው ለመውሰድ ሞከሩ ሊሳካላቸው ግን አልቻለም ምክንያቱም የቤተ ክርስቲያኑ ጠባቂ ደውል ደውሎ ህዝቡን ሁሉ ጠርቶ ነበርና ህዝቡና ገረገዢው የሆነውን ሲሰሙ የቅዱስን ስጋ ብትነኩም እንገላችኋለን ብለው ሰይፍ ዱላ ጎመድና ጦር ዘው መጡባቸው መነኮሳቱ ግን ባዷቸውን ሊመለሱ አልፈቀዱምና ሌሊቱን ሲያለቅሱና ሲጸልዩ አደሩ መንፈቀለሊት በሆነ ጊዜም ታላቁ መቃርስ በግርማ ወርዶ መኮንኑን ለምን ወደ ልጆች እንዳልሄድ ትከለከለኛለ ሲል በራይ ተቆጣው በዚህ ምክንያትም መነኮሳቱ የቅዱስን ስጋያ ተቀበሉ ህዙም በዝማሬና በመሐሌት ከብዙ እምባ ጋራ ሸኛቸው ታላቁ መቃሬ ወደ ገዳሙ ሲደርስም ታላቅ ደስታ ተደረገ ቅዱሳን ልጆቹ ከመንፈሳ አባታቸው ተባርከው በክብር አኑረውታል ይችለት ቅዳሴ ቤቱ ስትሆን የተቀደሰችውም በሰባተኛው መቶ ክፍለ ዘመን ባባ ብንያም እጅ ነው የአባታችን ረዴት በረከት ይደርብን ውስባት ለእግዚአብሔር ወደ ወዳዊቱ ድንግል ወደ መስቀሉ ክቡር አባቶቻችን ረዴት በረከት እግዚአብሔር ይክፈለን አሜን እንግዲህ ያህል የዛሬን አበይት በዓላትና ወራዊ በዓላት ይን ያል ካልኳችሁ አሁን ወደ ርዕሳችን እንመለስ እንግዲህ ያልኳችሁን ቅድም የዛሬ ፕሮግራማችንን ወደ አምስትናቸው ጥርጥር አድርገን ባጭር ባጭሩ እንነጋገራለን በእነሱ ጉዳይ እንግዲህ ወደ መጀመሪያው መረጃችን ስናልፍ እንግዲህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ወይም የኤዋቲቪ ህዝብ ግንኙነት መምሪያ ዛሬ ትናንት ማታ መግለጫ ወጥቷል እንግዲህ በዚህ መግለጫውም ቅዱስ ፓትሪያሪኩ በመልካም ጤንነት ላይ ይገኛሉ ብሏል ብፁ ቅዱስ አቡነ ማቲያስ ቀዳማዊ ፓትሪያሪክ ሪሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዛክሱም ወጨጌ ዘመንበረ ተክል ሃይማኖት ባጋጠማቸው መምክንያት ህክምናቸውን በመከታተል ላይ ይገኛሉ በዚህ መሰረስ ቅዱስነታቸው በአሁኑ ሰዓት በመልካም ጤንነት ላይ እንደሚገኙና ህክምናቸውን በንቃት እየተከታተሉ እንደሚገኙ ነው ያስታወቀው ስለሆነም መላው የቅዱስ ኦርቶዶክስ ተዋህዶ ቤተ ክርስቲያን ምመናት ለቅዱስነታቸው መልካም ጤንነት በመመኘት ከምታደርጉት ጸሎት ጎለጎን መጪው የጥምቀት በዓል በሰላም በስምምነትና በአንድነት ተከብሮ መዋል ይችል ዘንድ ፍጹም ክርስቲያናዊ ስነ ምግባርን በተላበሰ ጨዋነት ከምታደርጉት ጥረት ጎለጎን አንዳንድ የሀገራችንን ሰላምና አንድነት የማይሹ አካላት የሀገራችን ቀደም ስልጣኔ መሰረት የሆነችውን የቅድስት ኦርቶዶክስ ተዋህዶ ቤተክርስቲያናችንን በዓል ለማጠልሸትና የኩይ ዓላማቸው ማሳኪያ ለማድረግ ከሚጥሩ አካላት ራሳችንን በንቃት በመጠበቅና በየአመቱ እንደምናደርገው ሁሉ ከመንግስት የጸጥታ አካላት ጋር በመተባበር በዓለም አቀፍ ደረጃ በማይዳሰስ ቅርስነት የተመዘገበውን የጥምቀት በዓላችንን የአላንዳሽ የጸጥታ ችግር ኮሽታ እና ከብር ዘንድ የተለመደ ትብብራችሁ እንድታደርጉ መንፈሳዊ መልእክታችን እናስተላልፋለን ጥር አንድ ቀን 2014 ዓ ም በመስቀል አደባባይ የፕሮቴስታንት እምነት ተከታዮች ያከናወኑትን መርሃ ግብር ተከትሎም የተከሰተው ችግር በተመለከተም ቅዱስነታቸው በቅር ውጤነታቸው ተመልሶም ወደ መንበራቸው ስለሚመለሱ ቅዱስነታቸው በእርሰ መንበርነት በሚመሩት ቅዱስ ሲኖዶስ ጉባኤም ህብርት ከንቲባ አዳነቻ አቤ በሚገኙበት የመስቀል አደባባይን ታሪካዊ ዳራን ህግ ስርዓትና ማስረጃን መሰረት ባደረገ አግባብ በሚደረግ ውይይት እንደሚፈታ እንገልጻለን ይህን ተግባራዊ ለማድረግም በቅዱስ ሲኖዶስና በከተማው አስተዳደሩ በኩል አስፈላጊው ቅድመ ዝግጅት የተጠናቀቀ በመሆኑ ቅዱስ ሲኖዶስ በሚወስነው ቀን ውይይቱ የሚካሄድ መሆኑን እየገለጽን እስከዚያው ድረስ ሁላችንም የቤተ ክርስቲያን ልጆች በትዕግስትና በክርስቲያናዊ ስነምግባር በታነጸ መልኩም ጠባይን መልካም ጸባይ ፈጣሪ ዓለማት መድሃኒ ዓለም ለቅዱስ አባታችን ምረቱን እንዲልክልን መጸለይ ጋር እንድትጠባበቁ ቅዱስ ኦርቶዶክስ ተዋህዶ ቤተ ክርስቲያን ካደራ ጋር በድጋሚ መልእክቷን ታስተላልፋለች የኢትዮጵያ ኦርቶዶክስ ተዋህዶ የህዝብ ግንኙነት መምሪያ እንግዲህ እንደዚህ ሚል መልእክት ያስተላለፉት እግዚአብሔር የተመሰገነ ይሁን አባታችን ጤንነት እየተሻሻለ እንደሆነ ሰምተናል ትልቅ መሻሻል አለው ተብሏል እንግዲህ ቅዱስነታቸው በረከታቸው ይድረሰነ እንኳንም ተሻላቸው ይሄ ለእኛ ትልቅ ደስታ ነው ለመናገር እግዚአብሔር የተመሰገነ ይሁን ነው ሌላ የምንለው ነገር የለም እግዚአብሔር የተመሰገነ ይሁን በቅርቡ ደግሞ ተሽሏቸው ሙሉ ለሙሉ ተሆስፒታል ወጥተው ለማየት እግዚአብሔር ያብቃነ ወደ ሁለተኛው መረጃችን ስናልፍ ደግሞ የቤተ ክርስቲያን ክብር ለማስጠበቅ አስፈላጊውን ሁሉ መስዋዕትነት እንከፍላለን ብለዋል አባታችን ብፁህ አቡነ መቃሪዎስ ናቸው እንግዲህ ጥር 7 ቀን 2014 በተማሚ አዲስ አበባ ላይ ነው እንደዛ ያሉት ብፁዓ ውነ መቃሪዎስ የሶማሌና የምስራቅ አረድ ጊሃጉረ ስብከት ሊቀ ጳጳስና የቅዱስ በተለይ በሰባት በተከበረው የአጋስታ አለም ስላሴ ቅዱስ ዓመታዊ ክብረ በዓል ላይ በአዲስ አበባ ሀገረ ስብከት በሽሮ ሜዳ መንበረ ስባት ቅዱስ ስላሴ ቤተክርስቲያን ተገኝተው አባታዊ ቡራኬና ቃለምዳን ሰጥተዋል ብፁነታቸው በክብረ በዓሉ ላይ ተገንተው ባስተላለፉት መልእክትም የመንግሥት ባለሥልጣናት ጥንታዊቷን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ሊያከብሩና ሊያስከብሩ እንደሚገቡም ገልጸዋል የኦርቶዶክስ ተዋህዶ ቤተ ክርስቲያን ክብር ለማስጠበቅ አስፈላጊውን መስዋዕትነት እንደሚከፍሉና ቀዳሚ እንደሚሆኑ የገለጹት ብፁነታቸው በመስቀል አደባባይ ላይ የተነሳውን ውዝግብ አስመልክቶ ቅዱስ ሲኖዶት ውሳኔ እስኪያሳልፍ ምመናን በትዕግሥት እንዲጠብቁና በቅዱስ ባትራሪኩህመም ምክንያት ያልተካሄደው ያለፈው አርብ ስብሰባ በሌላ ጊዜ እንደሚካሄድ ማስታውቀዋል ምመናን በመጪው ጥምቀት በዓል ካላስፈላጊ ድርጅቶች ተቆጥበው በዓሉ ላይ ብቻ ትኩረት በማድረግ እንዲያከብሩና ሁሉንም ጥያቄ በህጋዊ መንገድ ብቻ በማቅረብ መብታችን ልናስከብር ይገባል ሲሉ መልእክታቸውን አስተላልፈዋል በመጨረሻ ብፁነታቸው ቃለ ምዳንና ቡራኬ ሰጥተው የበዓሉን ፍጻሜ እንዲሆን አድርገዋል እንግዲህ ነን ያገኘነው ከተዋህዶ ሚዲያ ነው እኛ። ይህን መረጃ ያገኘ ነው እንግዲህ እንደሚታወቀው ብፁ አባታችን አቡነ መቃሪዎስ ባለፈው ቦሌው ጉባኤም ነበሩ ሚካኤሉ ጉባኤም ነበሩ እንግዲህ በተለይ መምህራችን በኩረ ሰባኪያን ምረታ ባሰፋ ከሚያደርጋቸው ጉባኤዎች ጋር አብረው እየተንቀሳቀሱ ያሉ ብፁ አባታችን ናቸው ፊት ተገንተው የሚገርመው ፊትለፊት ወጣቱን አይዟችሁ በርቱ እያሉ ለቤተ ክርስቲያን በዚህ ወቅት ግንባር ቀደሙ ነው ካሉ አባቶች አንዱ ናቸውና እንግዲህ አባታችንም እሶ ብሯ ህይወት የድረሰን እግዚአብሔር አምላክ እርስን የሚጠብቅልን ነው የምንለው እንወዶታለን በዚሁ አጋጣሚ እና የሁለተኛው መልክት ይህን ይመስላል ወደ ሶስተኛው መልእክቴ ሳልፍ እንግዲህ ሦስተኛው መልክቴ ማህበረ ቅዱሳን በቤተ ክርስቲያን መዋቅር ውስጥ ያሉ አንዳንድ ግለሰቦች የቤተ ልዕልና ክብርና ጥቅም በሚጻረር መልኩ እያደረጉ ካለው ያልተገባ እንቅስቃሴ እንዲቆጠቡ አሳስበዋል ነው እንግዲህ ማህበሩን ይህን ማሳሰብ ተከትሎ የተለያዩ ሰዎች ይህን ሀሳብ እያስተላለፉ ነው እነ መምህር አብ ሌሎችም የቤተ ክርስቲያን ልጆች በሙሉ ቅድም ያለው ተዋህዶ ሚዲያ ሁሉ ይህን ሀሳብ እያጋሩት ነው ያሉት ማኅበረ ቅዱሳን ከመስቀል አደባባይ ጋር ተያይዞ የአዲስ አበባ ከተማ አስተዳደር ፈጠረው ችግር በዊት ለመፍታት ቤተ ክርስቲያናችን በአክብሮት ብጠይቅም መስተዳድሩ ለመዋየት ፈቃደኛ አለመሆኑ ገልጾ ይህንን ተከትሎም ቤተ ክርስቲያናችን በቅዱስ ሲኖዶስ ደረጃ አስቸኳይ ስብሰባ ጠርታ ችግሩን በዘላቂነት ለመፍታት ጥረት እያደረገች እንደምትገኝና ማህበረ ቅዱሳንም ችግሩ ከተፈጠረበት ጊዜ ጀምሮ ጉዳዩን በቅርበት እየተከታተለ ያለ ሲሆን ቅዱስ ሲኖዶስም የቤተ ክርስቲያንን ክብር በሚመጥን ደረጃና ሀገር ኃላፊነት ታሳቢ ባደረገ መልኩ ችግሩን ለመፍታት እያደረገ ያለው ጥረት እንደሚያደንቅም ገልጿል ሁኖም በቤተ ክርስቲያን መዋቅር ውስጥ ያሉ አንዳንድ ግለሰቦች የቤተ ልዕልና ክብርና ጥቅም በሚጻረር መልኩ ያደረጉ ካለው ያልተገባ እንቅስቃሴያቸው እንዲቆጠቡ ማህበሩ በጥብቅ ያሳስባል ነው የሚለው እንግዲህ እንግዲህ ማህበረ ቅዱሳን ቤተ ክርስቲያን ካሉ መዋቅር ውስጥ አንዱ ነውና በተለይ እንግዲህ አገኘውት ባለው መረጃ መሰረት ቤተ ክርስቲያን ውስጥ ያሉ ለቤተ ክርስቲያን እናገለግላለን የሚሉ ነገር ግን በእንዲህ አይነት የቤተ ክርስቲያን ፈታይ ወቅት ላይ ከመንግስት ጋር የቆም ወይም ከፕሮቴስታንቶች ጋር እያበሩ መከራ እያተሰቃይ ያለውን ወጣትና የቤተክርስቲያን ልጅ ሌላ አጨማሪ መከራ እያበዙበት ነውና እንዲ አይነት ድርጊታቸው እንዲቆጠቡ ነው ያሳሰበው ወደ ቀጣዩ ስነድ እንግዲህ ቀጣዩ ምንድን ነው የምናየው ለነ ዶክተር አብይ ለባለቤታቸው ወይም ለፕሮቴስታንት አማኞች የተላለፈ መልእክት አለ ይህ መልእክትም ነው በርካታ ቅድም እንደነገርኳቸው ቤተክርስቲያን መምህራን አጋርተውታልኝ ብዙዎች ነው ይህን ሀሳብ ያጋሩት ያከበረቻችሁን ቅዱስ ቤተ ክርስቲያን እመልሳችሁ አክብሯት የሚል ነው እንግዲህ አገርናት ናት ብላችኋል ቤተ እናንተ አገር ናት ብላችኋል አገር ከሆነች ደግሞ አገር ማክበር ቀዳሚ ስራ ነው ቅዱስ ቤተክርስቲያንን ማክበር አለባችሁ ተብለዋል ይህ መልእክት ዛሬ ባለፈው እንግዲህ ቅዱስ ቤተ ክርስቲያን በቅዱስ ስላሴ ጠቅላይ ሚኒስትርና ባለቤታቸውን መጽሐፍ ቅዱስ ሸልማለች ስጦታ ካባ ልብሳለች በተለይ ደግሞ ቅዱስነታቸው ናቸው ይህን ሲያደርጉም ባደረጉት ንግግር ኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ሀገርናት ብለው ነበርና ለዛ ነው ሀገርናት ካላችሁ ዛሬም ሀገርነቷን አምናችሁ ተቀብላችሁ ቅዱስ ቤተ ክርስቲያን ልክሷት ልጠቅሟት ይገባል መብቷ ልትነፍት አይገባም አደለም ያላት ልትወስዱ ሌላ ልሰጧት ይገባል እየተባለ ትልቅ የማህበራዊ ሚዲያው መነጋገሪያ ሆኗልኝ በርካታ ታዋቂ ሰዎች የቤተ መምህራንም አለማዊ ሰዎች ሳይቀር ይህን ጥያቄ በጣም እያራገቡና እየጠየቁት ነው ያሉት እኛ ምንላለን ሁላችን ምንለው እንደተባለውም ቤተ ክርስቲያናችን ሀገር ናት አውቆይታ ለዚህ ያበቃች ቤተ ክርስቲያናችን ናትኝ ስለዚህች ቤተ ክርስቲያን ዛሬ ልትከበር ይገባታል መንግስትም ተገቢ ትኩረትና ለጥያቄዎች ለሚነሱ ጥያቄዎች አስቸኳይ ምላሽ ያለምንም ቅድመ ሁኔታ ያለምንም ቀጠሮ አሁን ብነ ቅዱስነታቸው ተሽሏቸው ሲመለሱ በቀጥታ ከተማ አስተዳደሮ ተወያየ በኋላ አደለም የመስቀሉን በዓል ብቻ አደለም የሚገርመው የጥምቀት አደባባዩ ሌሎችንም ያልተሰጡ ቦታዎች ባለፈው እንዳልኳችሁ አራት ኪሎ አካባቢም ብዙ የተወሰዱብን ቦታዎች አሉ በየቦታው ቤተክርስቲያን እየተጎዳሽ ነው ስለዚህ እነዚህ ሁሉ መመለስ አለባቸው ነው ይሄ ነው ቀጣዩና አምስተኛው መልእክታችን እንግዲህ የታቦታት ማደሪያ ጥምቀት እየደረሰ ነው እንግዲህ የጥምቀት ከተራ እየደረሰ መሆኑን ተከትሎ የታቦታት ማደሪያ ጽዳት ተጀምሯል በተለያዩ ቦታዎች በኢትዮጵያ በተለያዩ የሀገሪቱ ክፍላት ይሄ ነገር እየተካሄደ ነው ያለው አዲስ አበባም ተጀምሯልኝ እንግዲህ የዚህ ላይ ተስዕሉ ላይ ወይም ተፎቶ ላይ እንደምትመለከቱት አዲስ አበባ እንግዲህ በሰባት ትናንት በነበረው የማጽዳት መርሃ ግብር ላይ የሌላ እምነት ተከታዮችም ተገኝተው እያጸዱ ነበር በተለይ ሙስሊሞች ግንባር ቀደሙ ነው ተገኝተው የጥምቀት ማደሪያውን ወይም ቦታት ማደሪያውንን ቦታ እያጸዱ ነበረ ይህም ትልቅ ነገር ነው እንዲህ ሲሆን ፍቅር ደረጃ አንድነታችን ይጠነክራል ጠላትም እንዳይገባ እናደርገዋለን ጠላት አለመጋት ቻ አደለም ግጭቶች ሌላ ነገሮች እንዳይከሰቱም ትልቅ አስተዋጽኦ አለው መተሳሰቦችን ወራሉ አንዱ ለአንዱ መተጋገዞች ይኖራሉ ድሮም የአባቶቻችን እንደዚህ ነው እንደሚባለው ሙስሊሞቹ አንበሌላ ታቦታችን ገባ እግዚአብሔር መስገን ብለው ክርስቲያኖችም ሰላም ሆነ አዛን ተደረሰ ብለው ተባብረው የኖሩት ነው ከክርስቲያኑ ሰርግ ሙስሊሙ ሲሄድ ለራሱ እየታረደለ ተሙስሊሙ ሰርግ ክርስቲያኑ ሲሄድ ለራሱ እየታረደለን ነው ኢትዮጵያ ታሪክ ሚያሳየን ይሄን ነው ቅርብ ጊዜ የመጣው ወዲ ግን ወደ ሌላ መካረር ወደ ሌላ መጠፋፋት መጥቷልና እግዚአብሔር አምላክ ያኔ ፍቅር ጊዜ እንዲመልስልን ነው የምንመኘው እንግዲህ ባለፈው ዓመትም ይህ ነገር ደርጓል ጥሩ ነው በተለ በዚህ ዓመት ሁለት ዓመት ተጀምሯል ዘንድሮም ከአሁኑ ሙስሊሞች ወጥተው የጥምቀት ማደሪያውን እያጸዱ ነው ያሉትና በሌሎች አገሪቱ ክፍልም እንደዚህ እንዲደረግ እንፈልጋለን ይህንም እየተከታተል መረጃውንም እናደርሳችሁ ይሆናል። ይሄ በጣም ለቤተ ክርስቲያናችን ለሀገራችን እንዲህ አይነት ነገሮች ይጠቅማሉ ለመናገር ጥሩ ነው እንደዚህ አይነት መተባበሩ እንደዚህ አይነት አንድ መሆኑ ቀዳዳን መስጋት ነው ጠላት እንዳይመጣ አስቀድሞ መስጋት ነው እንዲህ ሲሆን መከባበሩ ይኖራል አንዱ የአንዱን ድንበር አልፎ አንዱ አንዱን አይነካምና ይሄ መከባበር ደግሞ ይጠቅመናል እውነት ለመናገር ይሄ ያለው ነገር ሌላው በመጨረሻ ምናየውና ትልቁ ነገር ደግሞ ምንድን ነው በደቡብ ክልል ዘንድሮ ጥምቀትና መስቀል እንዳያከብሩ በኦርቶዶክሳውያን ላይ ግፍ እየተፈጸመ ነው ተብሏል እንግዲህ ደቡብ አካባቢ ያለው ችግር አሁን አይደለም በጣም የቆየ ችግር ነው ያለው እዛ አካባቢ ሁነት ለመናገር እጅግ የቆየ ችግር አለ ዘንድሮ ይህ ነገር ባለፈው መስቀልንም አላከበሩ አሁንም ጥምቀትን አያከብሩም ተብሏል እንግዲህ በደቡብ ያሉ ክርስቲያኖች እጅግ በጣም ከባድ ጊዜን እያሳለፉ ነው በጣም ሰቆቃ እያሳለፉ ነው ያን ያህል ድምፅም እያገኙም አይደለም እዛ አካባቢ ብዙ የሚንቀሳቀሱ እንደዚህ ወደ ሚዲያው የቀረቡ ሰዎች ስለለሉ የሚደርሰው ግፍና መከራ ወጦ እየተነገረም አይደለም በመላው ዓለም የምትገኙ ኦርቶዶክሳውያን እንግዲህን መምህራችን ዛሬ መምህር ታሪኳ በራሽ እንትን ያደረገዋል ያጋራው ጽሁፍ በመላው ዓለም የምትገኙ ኦርቶዶክሳውያን ይህን መንግስታዊ አሸባሪነት አጥብቃችሁ ተቃውሙ ነው የሚለው እንግዲህ በተለይ አሁን ፕሮቴስታንት መር የሆነውና ኦርቶዶክስ ጠል ይዞ አቋም ይዞ የተመሰረተው ብልጽግና የተባለ ቤተክርስቲያን ጠላት እንዲህ በአደባባይ እያዋረዳት ነው ቤተክርስቲያንን ነው የሚለው በኦርቶዶክሳውያን ለቅሶና ሰቆቃ ስልጣኑን ለማስፋትና ለልትና ቀን ያለ ረፍት እየተወራጨ ነው እና በመላው ዓለም የምትገኙ የቅዱስ ኦርቶዶክስ ተዋዶ ቤተክርስቲያን እምነት ተከታዮች ይህንን መንግስታዊ አሸባሪነት አጥብቃችሁ ተቃዋሙ ነው የሚለው በቅዱስ ኦርቶዶክስ ተዋህዶ ሃይማኖት ላይ ስር የሰደደ ሰይጣናዊ ጥላቻና ቅናት ያደረባቸው መናፍቅ ባለስልጣን ተብዬዎችም በመላ ሀገሪቱ በቅዱስ ቤተክርስቲያን ላይ ና በማኞቿ ላይ በተለያየ መንገድ ከዞን እስከ ወረዳ በፌደራልም እስከ ክልል እጅግ ቅጥያጣ ተግባር እየፈጸሙ ስለሆነ እነዚህ ዘመኑን የማይመጥኑ አርቆ ማሰብ የተሳናቸው ኋላቀር የመንግስት ባለስልጣናት ተብዬዎችን በቃችሁ ብለን በኃይልና በስልጣን ልናስቆማቸው ይገባል ነው የሚለው እንግዲህ ማሳሰቢያ የተሰጠው ኦርቶዶክሳውያን ልብ በሉ የትኛውም የፖለቲካ ፓርቲ ቤተ ክርስቲያን ክብር አይበልጥም የትኛውም ብሔር ከሃይማኖታችንም አይልቅምና የየትኛውም ፓርቲና ብሄር ደጋፊ የሆናችሁ ሁሉ ቅድሚያ ክርስቶስ በመስቀል ላይ ህይወቱን ሰጥቶ ጽድቁን እንድትወርሱ ላደረገበት ለእምነታችሁ ቅድሚያ በመስጠት የቤተ መከራ በጋራ እንታገላለን ነው የሚለው ወንድማችን ዝም የምትሉ ኦርቶዶክስ ሳያን ከቤተ ክርስቲያን ጠላቶች ተለይታችሁ አተታዩ ቅዱስ ሲኖዶስ በተደጋጋሚ ደብዳቤ ቢጽፍም የአብይ አህመድ መንግስት ሆን ብሎ ገዳዩን ለማስፈጸም የሚሰራ ለመምሰል ደብዳቤ እየተጻጻፈ ውስጥ ለውስጥ ግን ነገሮችን እያጠላለፉና እንዳይፈጸም እያደረጉ በቤተ ክርስቲያን ላይ ሰይጣናዊና ሴረኛ ሻጥር እየፈጸሙ ስለሆነ ባካቹ ኦርቶዶክሳውያን ይህን የመንግስት ሸፍጥ ጠንክረን በጋራ እንቃወማለን ለወገኖቻችን ፍትህም እንዲያገኙ ጠንክረን መስራት አለብን እንዲህ አይነት መረጃዎችም ለሌላዎች እንዲደርስ እንድናጋራቸው ነው የሚለው መምህራችን ታሪኩ አበራ በተለይ ደቡብ አካባቢ ሆሳና በተለይ ደግሞ ሆሳና እንግዲህ ዚህ ላይ የምታቸው በፎቶ አሉ አቶ አብርሃም መጫዋጡ ይባላሉ የሆሳና ከተማ አስተዳደር ከንቲባ ናቸው ሆሳና ላይ በተደጋጋሚ ወገኖቻችን በአል እንዳያከብሩ ይከለከላሉ በተወለዱ ባደጉበት ቦታ ሰው ሌላ በአድ ገር ሂዶ እንኳ ያከብራል ገር ሂዶ ሌላ ሌላ ነገር ያደጋል እነዚህ በደቡብ በተለይ ደግሞ በሳና ያሉ ወንድ ምህቶቻችን መስቀላ ከብሩም ቦታቸውን ተቀምተዋል አሁንም የጥምቀት ማክበሪያ የላቸውም ስለዚህ ለእነዚህ ወገኖቻችን ልንጨሁላቸው ድምፅ ልንሆናቸው ይገባል ነው ትልቁ ነገር ባገኘነው አጋጣሚ ሁሉ ልንጠይቅ የመንግስት ባለስልጣናት ልንጠይቅና ፈተል ሊሰጣቸው ይገባል ስንጨው አዲስ አበባ ላይ ያለው ሁኔታ ሁላችን ስለምናይ ለሚዲያውም ለሁሉም በርካታ የቤተክርስቲያን ልጆችም ስላሉ በርካታ ዩቲበሮችም ስላሉ ህሎ ይስተጋባለኝ አሁን ወደ ገጠሩ አካባቢ በተለይ ደግሞ ደቡብ አካባቢ ያለውን አንደኛ ያን ያህል ወጣ ይናገርላቸው ሰው የለም እውነት ለመናገር በዓለማዊም ቢሆን ያን ያህል ብዙ አክቲቪስት የላቸውም በመንፈሳዊም ቢሆን ብዙ ያን ያህል ቤተክርስቲያን ልጅ በሚዲያ የሚታወቅ ሰው ብዙም የላቸውም ያ በመሆኑ አቤቱታቸውን ብሶታቸውን በሰዓት አውጥቶ የሚናገር ሰው እየጠፋ ነው ነው በሰዓት አይደርስም አይወጣ የሚጨሁላቸውም የለም እስሁን ግፊት ቢኖር ጨዋት ቢኖር በእርግጠኝነት መፍትሄ ያገኝ ነበር የእነሱ ጉዳይ የወሳአና ጉዳይ አሁን ብቻ አይደለም የቆየ አይደለም አምናም ታቻ የቆየ ጉዳይ ነው የዘንድሮ የመጣ አዲስ ነገር አይደለም ለዚህ ነው ሁላችን መረባረብ አለብን መጮህ አለብን ማስተጋባት አለብን ሁላችንም እኔም የደቡብ ሰው ነኝ እኔም የወሳአና ሰው ነኝ እኔም ደቡብ ላይ የሞተ እየተሰቃየ ያለው ክርስቲያን ነኝ ብለን መጮህ አለብን ደቡብ ላይ በሀገሩ በተወለደበት በቦታው እንዲያውም በቅድስት ሀገር ኢትዮጵያ ቁጭ ብሎ መስቀልና ጥምቀት እንደ አከብር እየተከለከለ ያለው እኔ ነኝ እኔም ቦታ ብኖር አላከብርም ነበር ብለን በዚህ መንፈስ እንድንነጋገር እንድንነሳ ነው መልእክቱ የተላለፈው እንግዲህ እግዚአብሔር ረድቶነ ወንድም ምህቶቻችን ተሎ ጥያቄያቸው ተሰምቶ የሚፈታ ያድርገው እግዚአብሔር አምላክ ለቅዱስነታቸውም ምረቱን ሰጥቷቸው ተብሎ ተፈውሰው ወጥተው ይሄ የምንጨቃጨቅበት የምንጨነቅበት በተለይ ደግሞ ክርስቲያን ክብሯ ተመልሶ ጥያቄዎቿ ተመልሶ ለማየት እግዚአብሔር ያብቃነ አንድ ከሆነ ከተነጋገርነ በአግባቡ ከጠየቅነ ወደፊት ከጠነከርነ ማይመለስ ጥያቄ እውነት ለመናገር በመንግስት ተቋማት ላይ ተጽዕኖ ማድረግ መቻል አለብን መንግስት እየሰራቸው ያሉትን ሸፍቶች ማጋለጥ መቻል አለብን እውነታውን ለሁሉ መመን መንገር መቻል አለብን ሁሉ አንድ ሁነ ሲነሳ መንግስትም ይደነግጣል ስለዚህ አድርገን አዲስ አበባ ላይ ብቻ ስላለው ችግር አይደለም ማሰብ ያለብን ብሎ ለመናገር እውነት ነው አዲስ አበባ ላይም ትልቅ ችግር አለ መስቀል አደባባይም ጥምቀት ቦታውም ሌላም ሌላም ቦታ ህዛ አልፈን ግን ማሰብ አለብን አዲስ አበባ ላይ ብቻ ታጥረን የአዲስ አበባው ችግር ከተፈታ ነገ ወፍ ቤተክርስቲያን ገላገለች ወይም መብቷ ተከበረ በለንቁጭ ማለት የለብንም እንዳልነው ደቡብ ያለው ሌላም ቦታ ያለውን ችግር አንስተን መጠየቅ አለብን ስለ ቤተክርስቲያን እየተካሄዱ ያሉ ነገሮችን አንስተን መነጋገር መቻል አለብን ነው ይህን ስናደርግ ነው እግዚአብሔር አምላክም ይረዳና እኛም ደስተኞች እንሆናለን በተለይ ደግሞ እንዳውም የሚያግዛቸው የሚሰማቸው የሚረዳቸው ይለሉትን ወደ ገጠር ያሉ አብያተ ክርስቲያናትን የእነሱን ችግርና ሰቆቃ ነው መስማት ያለብን ነው ለዛሬ እንግዲህ አዘጋጀ ያቀረብኩላችሁ መረጃዎች እነዚህን ይመስሉ ነበረ እግዚአብሔር አምላክ የነገ ሰው ይበለን ምስባት ለእግዚአብሔር ወለ ድንግል ወለመስቀሉ ክቡር ከዚህ ላይ ይቆየን